ሰላም ካሳዬ እባላለሁ። የሲ ፕላስ ፕላስ ፕሮግራሚንግ ሶፍትዌር እንማራለን። እንዴት እንጭናለን፣ እንዴት ፕሮግራም መጻፍ እንችላለን እና ሶፍትዌሩ ወይም ሲ ፕላስ ፕላስ ማለት ምን ማለት ነው፣ ሲ ፕላስ ፕላስ ለምን ይጠቅመናል የሚሉ ነገሮችን የምናይባት ይሆናል ማለት ነው። እንግዲህ ለዛሬው የምናየው የመጀመሪያ ቪዲዮ ከመሆኑ አንፃር ጀስት ስለ ሶፍትዌሩ አንዳንድ ነገር እና ስለ አጫጭኑ የምናይ ይሆናል። በቀጣይ ፕሮግራማችን ወይም በቀጣይ ቱቶሪያላችን ደግሞ ኢንትሮዳክሽን እናይና ወደ ቀጥታ ወደ ሶፍትዌሩ አሰራር እንገባለን ማለት ነው። ለዛሬ ሲ ፕላስ ፕላስ የምንሰራበት ሶፍትዌር እንጭናለን ማለት ነው ኮምፒውተራችን ላይ። እንግዲህ ኮምፒውተራችን ላይ የምንጭናት ሶፍትዌር እቺ ናት። ለጊዜው ግን የተለያዩ ሶፍትዌሮችን መጫን እንችላለን። አሁን ለምሳሌ ዲቭ ሲ ፕላስ ፕላስ የምትባለው አንዷ ሶፍትዌር ወይም ሲ ፕላስ ፕላስ የምንጽፍበት የሶፍትዌር አይነት ነው። ነገር ግን እናንተ ኔትቢንስ የተለያዩ ጃቫ የተሰኙ ሶፍትዌሮችን እየጫንን ሲ ፕላስ ፕላስ መጻፍ እንችላለን። አሁን ለጊዜው ይህንን ዲቭ ሲፒፒ የሚለውን እንጫነውና እንጀምራለን ማለት ነው። ለተለያዩ ነገሮች ይጠቅመናል። ለምሳሌ ጌሞችን መስራት ብፈልግ፣ እንዲሁ የካልኩሌሽን ነገሮችን ዴስክቶፕ አፖችን ለመስራት ይጠቅመናል። ከጃቫ ጋር ኮሚኒኬት በማድረግ ወይንም ከሲሻርፕ ጋር በማገናኘት ሶፍትዌርን መስራት እንችላለን። ለጊዜው ግን ሲ ፕላስ ፕላስ የተለያዩ ኮዶች አሉት። እነኛን ኮዶች ለምናይ ይሆናል በተከታታይ ቱቶሪያላችን ላይ። አሁን ይህንን ሶፍትዌር አፑን መጀመሪያ እንጫነው ማለት ነው። እንደሱ ነበርማ እዛ ፕሬስ ነበር ማለት ነው። ይሄን አስተዋውቀው ምን አለ ነው ይሄ ሞጣ ነበር መከታተል ነበር። እዚህ ጋር የተነሳው ፕሬስ እሺ ኮማንድ በምንድን ነው ሳውንድ እና ሪከርድ ማቆሚያ ቅድም አሳይቷል። ፕረስ እና ኦኬ ኮማንድ ነው ስቶፕ ነው ያሳየው። ኤፍ7 ነው ያሳየው። ኦሪጂን አታረክ ታያ ሪከርድ ያደረገው አንድ ነው ቪዲዮም ያሳይ ከሆነ ጥሩ ከዛ እንጨርስ አሳይቶ ኦኬ ተመለሰ ቻንስ ጨርሳለሁ። አሁን አሳናት እናሳያለን ይላል ብር ነው አንድ ቀን እና ምን ያህል መሰለኝ ዩቲዩብ አልከፈላለሁ ግን እኛ ሳይታል ማለት ነው። ፒሲ አለኝ እንደዚህ ደውዬ ነው ሰራ መሰለህ ቪዲዮ አለ ውጭ ደግሞ ወድ ነው መሰለህ የሚያዝናና ነገር ነው የሚወዱት። እሱማ ነው ሞር ጠቀሚነት ጌም የሚሄደው ጌም አለ። እሺ ሶፍትዌራችን ጭኖ ጨርሷል። ከዚህ በመቀጠል እንግዲህ ሶፍትዌሩን ፊኒሽ ስለሆነ ኖርማሊ አውቶማቲካሊ ረን ይሆናል ማለት ነው። ሶፍትዌሩ ኢንተርፌሱ ይሄን ይመስላል። ነገር ግን አሁን አዳዲስ ክላሶችን ፕሮጀክቶችን ክሬት ማድረግ ብንፈልግ ጀስት ፋይል ላይ እንሄድና ኒው እና ፕሮጀክታችንን እዚህ ጋር ኖርማሊ ሶርስ ፋይል የሚለውን ኮንትሮል ፕላስ ኤን ብናደርግ ኖርማሊ ይከፍትልናል። እዚች ላይ የተለያዩ ኮድ ይችላል። ይቅርታ ባትሪ እየጨረሰ ነው ፒሲው እና ለዛሬ እንግዲህ ይሄንን የሚመስል ፕሮግራም ወደፊት መቀጠል እንደምንችል ማሳየት ያህል ነው። ይበቃናል። እንግዲህ ላይክ እና ሼር እንዳትረሱ እያልኩኝ ፕሮግራሙን ተወደዳችሁት እንዲሁም ኮሜንት ሼር እያደረጋችሁ ለማበረታታት እንግዲህ ከእናንተ ይጠበቃል። አመሰግናለሁ። ሰላም ሁኑ። ባይ ባይ።